ጤና ይስጥልኝ በሁሉም ቦታ የምትገኙ ወገኖቼ፣ በቅድሚያ ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ ዘንድ ምኞቴ ነው። ስሜ አቢ ማዛ ይባላል። የሕክምና ዶክተር ነኝ። በአሁኑ ወቅት በዩናይትድ ስቴትስ አሜሪካ ኒውጀርሲ ግዛት ውስጥ በውስጥ ደዌ ሕክምና ስፔሻሊቲ እንዲሁም ደግሞ በሆስፒታል ሕክምና ስፔሻሊቲ በመስራት ላይ ይገኛለሁ። ይህን አጭር ቪዲዮ ለእናንተ ለማቅረብ የወሰንኩት በኮቪድ ወይም በዚህ በአዲሱ የኮሮና ቫይረስ ኢንፌክሽን ዙሪያ ያሉ መሰረታዊ ጥያቄዎችን በአጭር ባጭሩ ለመመለስ ነው። ከዚህ በፊት በኢትዮቲዩብ እንዲሁም ደግሞ በየብ ዩሪ ኢትዮጵያን ፕሮፌሽናልስ ፔጆች ላይ ላይቭ ጥያቄና ምልሶችን አድርጌ የነበረ እነሱ ማየት ትችላላችሁ። ወደፊትም እነዚህን መረጃዎች ወደ እናንተ ለማድረስ ሞክራለሁ። ነገር ግን ይችን አጭር ቪዲዮ መሰረታዊ ጥያቄዎችን በአጭር ባጭሩ ለመመለስ እንዲያመቸን ያዘጋጀኋት ናት። ይህን ቪዲዮ ለዘመድና ለጓደኞቻችሁ ሸር በማድረግ መረጃ በማሰራጨት እንድትቀጥሉ እጋብዛለሁ። ከመሰረታዊ ጥያቄዎቹ እንነሳ። ለመሆኑ ኮቪድ-19 ምንድን ነው? ኮቪድ-19 ከጥቂት ወራት በፊት በቻይና ጀምሮ በዓለም ዙሪያ የተሰራጨ በጣም ከባድ የሳምባ ምች እንዲሁም ደግሞ የሳምባ መዳከምን ሊያመጣ የሚችል የቫይረስ ኢንፌክሽን ነው። ይህን የሚያመጣው ቫይረስ ሳርስ ኮቭ 2 ተብሎ የሚጠራ ሲሆን በቀላሉ ወደ እስትንፋስ አካላችን በመግባት ይህን እነዚህ ህመሞች የሚያስከትል ሲሆን በጣም ልዩ ባህሪው በጣም በከፍተኛ ሁኔታ የሚሰራጭና የሚተላለፍ ተላላፊ ህመም ከመሆኑ አንጻር ዓለምን በአጭር ጊዜ ውስጥ አጥልቆ በጣም ብዙ ሰዎች እንዲታመሙ እንዲሁም ደግሞ በጣም ብዙ ሰዎች ህይወታቸውን እንዲያጡ ያደረገ የቫይረስ አይነት ነው። እኔ በምሰራባቸው ሆስፒታሎች ከሙያ አስገዳጅነት አንጻር በርካታ የኮቪድ ታካሚዎችን በመንከባከብ ላይ ይገኛለሁኝ። እነሱን በተመለከተ ወደፊት በዝርዝር ሌሎች ላይ ቪዲዮዎች ላይ እንወያያለን። ነገር ግን ወደሚቀጥለው ጥያቄ እንሂድ። ለመሆኑ የመተላለፊያ መንገዶቹ ምንድን ናቸው? መሰረታዊ የመተላለፊያ መንገዶች በዋናነት በህመሙ የተያዘ ወይም በቫይረሱ የተያዘ ሰው በሚያስል ወይም በሚያስነጥስበት ወቅት ቫይረሱን የያዙ ብናኞች አየር ላይ ይበተናሉ። እነዚህ የተበተኑ ብናኞች የተለያዩ ቁሳቁሶችና ጠረጴዛ ላይ የመሳሰሉት ላይ ሲያርፉ ያንን በእጃችን ነክተን እጃችንን ሳንታጠብ አፍንጫችንና አይናችን የምነካ ከሆነ በእስትንፋስ አካላታችን በመተላለፍ ወደ ሳንባችን በመግባት ኢንፌክሽን እንዲፈጠር ያደርጋሉ። ይህ አንዱ የመተላለፊያ መንገድ ሲሆን እንዲሁም ከዚህ በተጨማሪ በቫይረሱ የተያዘ ሰው በሚያስልበት ወቅት እጁ ላይ የሚያስል ከሆነ በእጁ የሚጨብጠን ከሆነ እንዲሁ ቫይረሱ ወደ እጃችን በመተላለፍ አሁንም እጃችንን ሳንታጠብ አይናችንና አፍንጫችን የምነካ ከሆነ በቀላሉ በቫይረሱ እንያዛለን ማለት ነው። ከነዚህ ከሁለቱ በተጨማሪ በሶስተኛነት በቫይረሱ የተያዘ ሰው በአቅራቢያችን ሆኖ በቅርብ ርቀት ሆኖ ካስነጠሰ ወይም ካሳለ እና እኛ እዛ አካባቢ ካለን የሚወጡት ብናኞች ቀጥታ ወደ ስንፋስ አካላችን በመግባት ይህንን የቫይረስ ኢንፌክሽን ሊያመጡብን ይችላሉ። ከዚሁ ጋር የተያያዘ ሌላ ጥያቄ፣ ሳርስ ኮቭ 2 ወይም ይህንን ኮቪድ ህመምን የሚያመጣው ቫይረስ በአየር ይተላለፋል ወይ? ይህ ምን ለማለት ነው? በእንግሊዝኛው ኤርቦርን ትራንስሚሽን ተብሎ የሚጠራው በአየር ላይ በህመሙ የተያያዘው ሰው አካባቢው ባይኖርም አንድ ጊዜ እዛ አካባቢ ተንፍሶ ከሄደ በአየር ላይ ያተረጭቶ ለተወሰነ ጊዜ ኢንፌክሽኑን ያስተላልፋሉ። ለዚህ ጥቅል መልሱ በአጠቃላይ ከህክምና ተቋማት ውጭ ላሉ ሰዎች ይሄ ዋና የመተላለፊያ መንገድ አይደለም፣ የሚያስጨንቀንም አይደለም። ምክንያቱም ይሄ ቫይረስ በነዛ ባልኳችሁ በማስነጠስ እና በማሳል ወቅት በሚወጡት ድሮፕሌት ብለን በምንጠራቸው ብናኞች ውስጥ ካልሆነ በስተቀር አየር ላይ ተንጠልጥሎ የመቆየት አዝማሚያ ብዙም የለውም ከእስትንፋሳችን የተነሳ ማለት ነው። ነገር ግን በአንዳንድ የህክምና ተቋማት ውስጥ በምናደርጋቸው የህክምናና የምርመራ ስራዎች ላይ ከፍተኛ የሆነ የቫይረስ መጠን በአየር ላይ ተረጭቶ እንዲወጣ ሊያደርጉ የሚችሉ አንዳንድ የህክምና ፕሮሲጀሮች ስንሰራ ቫይረሱ አየር ላይ ተንጠልጥሎ ለአጭር ጊዜ ሊቆይ ይችላል። ስለሆነም በሆስፒታሎች ውስጥ እንዲሁም ደግሞ ህክምና የሚሰጡ ጤና ባለሙያዎች ዙሪያ በአየር ላይ የመተላለፍ እድሉ ይኖር ይችላል። በአጠቃላይ በማህበረሰቡ ዘንድ ግን በአየር ላይ የመተላለፍ አዝማሚያ እምብዛም ነው፣ የሚያስጨንቀንም አይደለም። ዋናው ትኩረታችን ማድረግ ያለብን አንድ በህመሙ የተያዘ ሰው በቀጥታ ካሳለብንና ካስነጠሰብን ቀጥታ ወደ እስትንፋሳችን ገብቶ ሊይዘን ይችላል። ወይም ደግሞ ይህ እንግዲህ አፉን በማስክ ካልሸፈነ ማለት ነው። እንዲሁም በዚህ ቫይረስ የተያዘ ሰው በሚያስልበት ወይም በሚያስነጥስበት ወቅት እነዛ ብናኞች የተለያዩ ቁሳቁሶች ላይ አርፈው ያንን ቁሳቁሶች ነክተን አይናችንንና አፍንጫችንን ከነካን በዚህ መልኩ እጃችንን ሳንታጠብ ማለት ነው፣ በዚህ መልኩ ልንያዝ እንችላለን። ከዚሁ ጋር የተያያዘ ማስክ ምን ያክል ይጠቅማል? ይሄ ብዙ ሰው አድርገው የምታዩት
ማስኮች ምን ያክል ይጠቅማሉ የሚለውን በዚሁ አብረን እንመልስ። በአጠቃላይ የማስኮች ዋና ጥቅም በህመሙ የተያዘው ሰው በሚያስነጥስ ወይም በሚያስልበት ወቅት የሚወጡት ያልናቸው ብናኞች እዛው እንዲቀሩና ወደ ሌላ ሰው እንዳያስተላልፍ ማድረግ ነው። ከዛ አንጻር ጠቃሚነት አላቸው። በተለይ የተያዘ ሰውን ለሚንከባከቡ ሰዎች የታመመው ሰው በሚያስልበትና በሚያስነጥስበት ወቅት የሚለቃቸው ብናኞች እነሱ ላይ አርፈው ህመም እንዳያመጡባቸው ስለሚያግዝ ማለት ነው። ከዛ ባሻገር ግን እንደ ማህበረሰብ ማስኩ ማድረግ ከነገርና የተነጋገርናቸው መሰረታዊ የመተላለፊያ መንገዶች ሊከላከል ስለማይችል የመያዝ እድላችን የመቀነስ አዝማሚያ የለውም በአጠቃላይ። ነገር ግን የተያዘ ሰው ወደ ሌላ ሰው እንዳያስተላልፍ ይጠቅማል። ያልተያዙ ሰዎች ይህን ማስክ የሚያደርጉ ከሆነ እንዲያውም የመያዝ እድልን የመጨመር እድል ሊኖር ይችላል። ይህ የሚሆንበት ምክንያት ምንድን ነው? በተደጋጋሚ ማስኩን በእጃችን ስለምነካ ባልታጠበ እጅ የተለያዩ ነገሮችን የተበከሉ ቁሳቁሶችን ነክተን መልሰን ማስኩን በእጃችን የምነካካ ከሆነ እንዲያውም በቫይረሱ የመያዝ እድላችንን ጨመር ነው ማለት ነው። ማሰብ ያለብን እነዚህ ማስኮች ጨርቅ ከመሆናቸው አንጻር ለረጅም ጊዜ ይህንን ቫይረስ ይዘው ለተወሰነ ጊዜ ይህንን ቫይረስ ይዘው ሊቆዩ ይችላሉ። በዚህ የተነሳ ለሁሉም ሰው ማስክ ማድረጉ ብዙም አይመከርም። የዓለም የጤና ድርጅትም ሆነ የአሜሪካው የተላላፊ ህመሞች መከላከያ ድርጅት እነዚህን አይመክሩም። የተለያዩ ማስኮች የተለያየ ጥቅም አላቸው። እነዚህን ዝርዝር ቪዲዮዎች በላይቭ ቪዲዮዎቹ የሸፈንኩት ስለሆነ አሁን እነዛ ውስጥ አልገባም። ወደሚቀጥለው ጥያቄዎች እንሄድ። ለመሆኑ በዚህ ቫይረስ የተያያዘ ሰው የሚያሳያቸው ምልክቶች ምንድን ናቸው? የሚጀምሩትስ መቼ ነው? በአማካይ አብዛኞቹ ሰዎች ማለት ነው በቫይረሱ የተያያዘ ቁሳቁሶችን በቫይረሱ የተያያዘ ሰው ጋር በቀጥታ ግንኙነት ካላቸው እንዲሁም ደግሞ የተለያዩ ቁሳቁሶች የተበከለ ቁሳቁሶችን ከነኩና አይናቸውን አፍንጫቸውን ከነኩ በሁለት ቀናት ጊዜ ውስጥ በአማካይ ምልክቶች ማሳየት ይጀምራሉ። አንዳንዴ እስከ 4 ቀን፣ አንዳንድ ጊዜም እስከ 7 ቀን የምልክቶቹ መምጫ ጊዜ ሊቆይ ይችላል። እስከዛው ድረስ በይህ ቫይረስ ሰውነት ውስጥ ያለ ሰው ምንም አይነት ምልክቶች ሊያሳይ ይችላል ማለት ነው። ከተለያዩ ውጭ ሀገራት የሚመጡ ሰዎች ለ14 ቀን ይቆዩ የሚባልበት ምክንያትም አንዳንድ ጊዜ አንዳንድ ሰዎች ምንም አይነት ምልክት ሳያሳዩ እስከ 2 ሳምንት ድረስ ሊቆዩ ስለሚችሉ ነው። ነገር ግን በአማካይ ከ2 እስከ 4 ቀን ባለው ውስጥ ለቫይረሱ ከተጋለጥን በ2 እስከ 4 ቀን ባለው ጊዜ ውስጥ ምልክቶች ማሳየት እንጀምራለን። ዋና ዋናዎቹ ምልክቶች ምንድን ናቸው? ሳል እና ትኩሳት፣ ደረቅ ሳል፣ ኃይለኛ ትኩሳት፣ እነዚህ ናቸው በዋናነት። ደረቅ ሳል፣ ኃይለኛ ትኩሳት፣ ድካም ማለት፣ አንዳንድ ሰዎች የትንፋሽ ማጠር እንዲሁም ደግሞ እጅግ አልፎ አልፎ አንዳንድ ሰዎች ማስቀመጥ እንዲሁም ደግሞ የሆድ ቁርጠት፣ ማቅለሽለሽ ይኖራቸዋል። አንዳንድ ሰዎች ሽታ ማሽተት አለመቻል እንዲሁም ደግሞ ጣዕም መቅመስ አለመቻል አብሮ ሊመጣ ይችላል። እነዚህ ሁሉም ወይም የተወሰኑት አብሮ ሊመጡ ይችላሉ። አንዳንድ ሰዎች ጭራሽ ምንም ምልክት አያሳዩ፣ ምንም እንኳ ቫይረሱ ኢንፌክሽን ቢኖራቸውም ምንም አይነት ምልክቶች ሊያሳዩ ይችላሉ። አንዳንድ ሰዎች ደግሞ ያልተለመደ ምልክት ይዘው ይመጣሉ። ነገር ግን ለማጠቃለል በዋናነት ምልክቶች የሚሆኑት ኃይለኛ ትኩሳት፣ ደረቅ ሳል፣ የትንፋሽ እጥረት እንዲሁም ደግሞ ኃይለኛ ድካም እነዚህ ናቸው። ታዲያ እነዚህ ምልክቶች ካሉን ምርመራዎች ማድረግ አለብን ወይ? ይሄ በጣም አንገብጋቢ ጥያቄ ነው። በዋናነት እዚህ የምኖርበት አሜሪካ ሀገርም ሆነ በዓለም ዙሪያ ባሉ ሀገሮች በአሁኑ ወቅት እየተመከረ ያለው ነገር ምንድን ነው? እነዚህን የህመም ምልክቶች ያለው ሰው ምርመራዎችን ወይም እነዚህ ቴስት የምንላቸውን ፍለጋ ወደ ሕክምና ተቋማት ከመሄድ ይልቅ እቤቱ ቢቀመጥ የተመረጠ ነው የሚሆነው። እነዚህ ምልክቶች ካሉን በተለይ ደግሞ አንድ ጊዜ በማህበረሰባችን ውስጥ ከተሰራጨ በኋላ ሳልና ትኩሳት ያለው ሰው በኮቪድ እንደተያያዘ ብዙ ማጠያያቂ ስለማይሆን በተቻለ መጠን እቤት በመቆየት ራሳችንን በመለየት ህመሙ ወደ ሌሎች እንዳይተላለፍ እንዲሁም ደግሞ ወደ ህክምና ተቋማት በምናደርገው ጉዞ በርካታ ሰዎችን እንዳንበክል ስለሚያደርግ በተቻለ መጠን ቴስት ወይም ምርመራ ከመፈለግ ይልቅ እቤት መቀመጥ ይመረጣል። እነዚህ ምልክቶች ካሉ ህክምና አለ ወይ? ጥቅል ህክምናውን ለመናገር ያክል እስካሁን ድረስ ፍቱን የሆነ እንደ ኪውር ሊጠቀምበት የሚችል ወይም እንደ መድኃኒት ሊጠቀምበት የምንችል ምንም አይነት መድኃኒት የለንም። በዋናነት የሚደረገው ህክምና እንክብካቤ ነው። እንክብካቤ ማለት ከፍተኛ የሆነ የኦክሲጅን እጥረት ያጋጠመው ሰው ኦክሲጅን እንዲሰጠው ይደረጋል። እንዲሁም ደግሞ በጣም በከፍተኛ ሁኔታ የእስትንፋስ ችግሩ ተዳክሞ መተንፈስ ሙሉ በሙሉ አየር መለዋወጥ ያልቻለ ሰው በተለይ አሜሪካ ውስጥ ማለት ነው ጉሮሮ ውስጡ ቦ ገብቶ በጣም የተወሳሰበ ረቂቅ የሆነ የእስትንፋስ መሳሪያ ጋር ይሄ ሜካኒካል ቬንቲሌተር ብለን የምንጠራው መሳሪያ ጋር እንዲያያዝ ይደረግና በተወሰነ ጊዜ ያኛው እስትንፋስ እየሰጠው እንዲቆይ ተደርጎ እንክብካቤ ይደረግለታል። ነገር ግን በአብዛኛው እነዚህ አይነት ህመም የተያያዙ ሰዎች የሚኖራቸው ህመም በጣም መለስተኛ ከመሆኑ አንጻር
ቤታችሁ ተቀመጡ የሚለውን ምክር የምሰጥበት ዋና ምክንያት ይሄ ነው። ለመሆኑ ቤታችን ከሆንን ምን ምን ነገሮችን ማድረግ አለብን? እንበል ያለን ህመም መለስተኛ ነው፣ ያን ያክል ከባድ አይደለም። የሚሰሙን ምልክቶች ደረቅሳል፣ ኃይለኛ ደረቅሳል እና ኃይለኛ ትኩሳት እንዲሁም ደግሞ ኃይለኛ ድካም ናቸው። እነዚህ ናቸው እና ትንሽ የትንፋሽ እጥረት፣ እነዚህ ካሉኝ ምን ማድረግ ይኖርብኛል? በተቻለ መጠን በቤት መወሰን የሚቻል ከሆነ ሁልጊዜ እንደማይመች ይገባኛል፣ ቤትን የምንኖርበትን ክፍል ለይቶ ለህመሙ እስኪድን ድረስ መቆየት፣ ከተቻለ ሰርጂካል ማስክ የምለውን ይህን ማስክ አፍ ላይ እና አፍንጫ ላይ ማድረግ፣ በተለይ ደግሞ ከክፍሉ ስንወጣና ሌሎች ሰዎች ጋር ለመገናኘት ግዴታ ሲሆንብን ማለት ነው። ከዛ ባሻገር የምንጠቀምባቸውን ቁሳቁሶች እንዲሁም ደግሞ የንጽህና ወረቀቶች በሙሉ መክደኛ ባለው ቆሻሻ መጣያ ውስጥ ማስቀመጥ እንዲሁም ሌሎች ግለሰቦች መጥተው እንዳይነካኩት ማድረግ፣ እነዚህ ናቸው በዋናነት የሚመከሩት። ከዛ በተጨማሪ ለትኩሳቱ ማስታገሻ የትኩሳት መድኃኒት መውሰድ እንዲሁም በቂ ፈሳሽ መውሰድ፣ በቂ ረፍት ማድረግ፣ ፍራፍሬና አትክልቶችን በብዛት መመገብ፣ የተመጣጠነ ምግብ የሚገኝ ከሆነ መመገብ፣ እነዚህ ናቸው በዋናነት መደረግ ያለባቸው። ወደ ሕክምና ተቋማት የሚሄዱት ሰዎች በአብዛኛው በጣም ከፍተኛ የሆነ የእስትንፋስ ችግር ያላቸው ሰዎች ናቸው። እነዚህ ሰዎች እንደ አቅርቦቱ ማለት ነው፣ ኦክሲጅን ካለ በምንሄድበት የጤና ተቋም ኦክሲጅን ካለ ኦክሲጅን በአፍንጫ ይሰጠናል። ነገር ግን በተለይ በሀገራችን ውስጥ እነዚህ ቅድም ያልናቸው ሜካኒካል ቬንቲሌተር ተብሎ የሚጠራው መሳሪያ እንዲሁም በአጠቃላይ እንደሌለ ብንቆጥረው ስለሚሻል እዛ ደረጃ ላይ የደረሰ ህመምተኛ ብዙ እርዳታ ሊደረግ ስለማይችል ከሁሉ የተሻለው መንገድ ይህንን ህመም ቤት በመቆየት መከላከል ነው። በዋናነት ይህን ነው የሚመከረው። ክትባት አለ ወይ? እስካሁን ምርምር ላይ የተደረጉ ያሉ የክትባት አይነቶች አሉ። ነገር ግን እስካሁን የተረጋገጠ ክትባት የለም። መድኃኒቶችን በተመለከተ እስካሁን ድረስ ምርምር ላይ ያሉ የተለያዩ መድኃኒቶች አሉ። ነገር ግን አንዱም ለመስራቱ በእርግጠኝነት ማረጋገጫ የተገኘበት የለም። የወባ መድኃኒት በዚሁ አጋጣሚ ሰምታችሁት ሊሆን ስለሚችል እኔ እዚህ የምሰራባቸው ሆስፒታሎችም ውስጥ ለዚህ በኮቪድ በከፍተኛ ሁኔታ የታመሙ ሰዎች ላይ እንጠቀምበታለን። ክሎሮኪን የሚባለው መድኃኒት ማለት ነው። ነገር ግን የመከላከል ብቃት ይኖረው አይኖረው አይታወቅም። ስለዚህ ለመከላከያነት እንጠቀምበት አይመከርም። አንደኛ፣ ሁለተኛ፣ መለስተኛ ህመም ያላቸው ሰዎች ይሄ መድኃኒት አይሰጣቸውም። ምክንያቱም እንደ ማንኛውም መድኃኒት የራሱ ሳይድ ኢፌክቶች ስላሉት በራሱ የህመም ማስታገሻ፣ የትኩሳት ማስታገሻ እና ፈሳሽ ብቻ ወስዶ መዳን የሚችል ሰው ይህን ክሎሮኪን በመስጠት መስራትና አለመስራቱንም ስለማናውቅ እንዲሁም ደግሞ መርዛኛነቱ ተጋላጭ እንዳናደርገው በመፍራት እነዚህ መድኃኒቶች በትንሹ ለታመሙ ሰዎች አንሰጥም። ኦክሲጅን የምንሰጣቸው ሰዎች በአብዛኛው የኦክሲጅን ህክምናውን ለተወሰነ ጊዜ ካገኙ ኦክሲጅን እርዳታውን ለተወሰነ ጊዜ ካገኙ በኋላ ይሻላቸውና ወደ ቤታቸው ይሄዳሉ። ሆኖም የተወሰኑት ህሙማኖቻችን የተሰጣቸው የኦክሲጅን መጠን በቂ ስለማይሆን እንዲሁም ደግሞ ይሄ የሳምባ ሙሉ በሙሉ ከጥቅም ውጭ መሆን ነገር ጊዜያዊ የሆነ ስለሚያጋጥም ለእነሱ ይህንን ቱቦ በጉሮሮ ውስጥ የሚገባውን ቱቦ አስገብተን ከሜካኒካል ቬንቲሌተር ከሚባለው መሳሪያ ጋር በማያያዝ ለተወሰነ ጊዜ እናክማለን። ይህ አሜሪካ ውስጥ የሚደረግ ነገር ነው። በሀገራችን ይሄ ይታሰባል ይኖራል ብሎ አይታሰብም። ስለዚህ ያለው የህክምና አቅማችን በአጠቃላይ ሲለካ ኦክሲጅን እና እንዲሁም ደግሞ እንክብካቤ ነው። ምን ያክል ገዳይ ነው? ምን ያክል ልጨነቅ ይገባኛል? ይህ ህመም ምን ያክል ሰዎችን አሳምሞ ምን ያክል ለሞት ያበቃል? በአጠቃላይ አንድ ማስተዋል ሁላችን እንድናስተውል የምፈልገው ነገር ምንድን ነው? ይሄ ኮቪድ ህመም ሁሉንም አይነት ሰዎች በስተርጅናም፣ በወጣትነት፣ ሴት፣ ወንድ፣ ህፃናት ሳይል ሁሉንም ሰው ኢንፌክት ያደርጋል፣ ያስይዛል። ከእነዚህ ውስጥ ግን በጣም በከፍተኛ ሁኔታ ታመው ለሞት የሚበቁት ምንም እንኳ በሁሉም የእድሜ እና የፆታ ክፍልፋዮች ላይ ይሄ ቢኖርም በተለይ በእድሜ የገፉ ሰዎች እንደ ደም ግፊት፣ ስኳር እንዲሁም የልብ ህመም፣ አስም የመሳሰሉት ያላቸው ሰዎች ላይ ነው። ከዚህ አንጻር እነዚህ የጠቀስኳቸው ግለሰቦች በተቻለ መጠን በተለይ የህመም ስርጭቱ ለዝቦ እስኪጠፋ ድረስ በተቻለ መጠን ወደ ውጭ እንዳይወጡ፣ ማህበራዊ ግንኙነት እንዲቆጠቡ ይመከራል። በአጠቃላይ በዚህ ህመም ከተያዙ ሰዎች መካከል የህክምና ቴክኖሎጂ በጣም ርቆ በሄደባቸው ሀገሮች ራሱ በአጠቃላይ እስከ 3% ድረስ ሰዎች በሞት ሊበቁ ይችላሉ። እንበል 1 ሚሊዮን ሰዎች ከተጠቁ ከነዛ ሰዎች መካከል ወደ 3000 ገደማ የሚሆኑት በሞት ይለያሉ ማለት ነው። እስካሁን ድረስ አሜሪካ ውስጥ 3000 ሰዎች ሞተዋል። ይህን ቪዲዮ እስከሰራሁበት ጊዜ እንዲሁም በሚመጡት ወራት እስከ
200000 የሚደርሱ ከ100000 እስከ 200000 የሚደርሱ አሜሪካውያን ህይወታቸውን ያጣሉ ተብሎ ይጠበቃል። ከዚህ አንፃር እኛም ሀገር በከፍተኛ ሁኔታ የህመም ከፍተኛ የሆነ የህመምና የሞት አደጋ ማንዣበቡ አይቀርም። ስለዚህ ለሁላችንም እንደ ዜጋ የምመክረው ነገር እነዚህ ምክሮች ተቀብሎ ራስን በተቻለ መጠን መከላከል፣ እንዲሁም ደግሞ የህመሙን ስርጭት በማለመዘብ በግለሰብም በማህበረሰብም ደረጃ የሞትና የህመም ቁጥር መቀነስ ነው። ይህን ለማድረግ በዋናነት እስካሁን ድረስ መስራቱ የተረጋገጠ ነገር በቤት መቆየት አለመሰባሰብ ነው። ከሌሎቹ ነገሮች በተለየ መልኩ በጣም የሚመከረው ይሄ ነው። ትምህርት ቤቶች የሚዘጉት፣ የሃይማኖት ተቋማት በፍጹም ሰዎች እንዳይሰበስቡ የሚመከሩት፣ እንዲሁም ደግሞ ማህበራዊ ኑሮ፣ መጠጥ ቤቶች፣ ቡና ቤቶች የመሳሰሉት፣ እድር፣ ለቅሶ የመሳሰሉት የሚከለከሉበት ዋና ምክንያትም ይሄ ነው። ህክምናም ስለሌለን እንዲሁም ደግሞ ከጠቅላላው ከሚታመሙት ሰዎች መካከል ጥቂት የማይባለው በሞት ስለሚለዩን በተቻለ መጠን የዚህን ህመም ስርጭት ለማቀዝቀዝ የሚበጀን ብቸኛ መፍትሄ ከተቻለ በቤት መቆየት፣ ከተቻለ ማህበራዊ ኑሮን ማራቅ ነው። እንግዲህ እነዚህ ናቸው በመሰረታዊነት ህመሙን በተመለከተ ለማብራራት የፈቀድኳቸው ጥያቄዎች። እንግዲህ ቀሪ ጥያቄዎችን ወደፊት በማድረጋቸው ላይቭ ቪዲዮዎች እንዲሁም ደግሞ ከዚህ በፊትም ባደረግኳቸው በዝርዝር ተመልክቻቸዋለሁኝ። እነዛን ያላያችሁ ደግማችሁ እንድታዩቸው ጋብዛለሁኝ። ከዛ በተጨማሪ እነዚህን ምክሮች ተግባራዊ አድርገን ራሳችንን፣ ቤተሰባችንን፣ ማህበረሰባችንን ከዚህ በጣም አስከፊ ከሆነ ህመም እንድንጠብቅ ወንድማዊ ምክሬን ለማስተላለፍ ሞክራለሁኝ። ይህም ቪዲዮ ሁላችሁም ሸር እያደረጋችሁ ለወዳጅ ዘመድ መልእክቱን ለማድረስ ሞክሩ። እግዚአብሔር ሁላችሁንም ያላችሁበት ይጠብቃችሁ። አመሰግናለሁ።